ኦኬ አሁን ወደሚቀጥለው ነገር ነው የምንሄደው። ይሄንን ያዙ። ወደ ፓራግራፍ ነው። ስለዚህ ብዙ ጽሁፎች አሉን፣ ብዙ ጽፈናል ለምሳሌ ማለት ነው። ለምሳሌ ኢንተር ልበል እዚህ ጋር ልምጣና ኢንተር ልበልና ወደ ላይ ሳብ ላድርገው። ስለዚህ ቅድም ያስኩት አለ ግን ሴሌክት ላድርግና ኮንትሮል ራይት ክሊክ ኮፒ ላድርግ። ከዛ እዚህ ጋር መጥቼ ኮንትሮል ቪ ልጫን ዝም ብዬ ቪ ከዛ በኋላ ይሄን ወደ አንድ ነው የምቀይረው። እየመጣችሁ የኪቦርዳችሁ ጋር ኤክስ አለች ማጥፊያዋን ታያላችሁ መቼም ብዬ ተስፋ አደርጋለሁ። ኦኬ ስለዚህ ያስጠጋው ልምጣ። እዚህ ጋር ክፍተት ካለ ጀስት መንገድ ትችላላችሁ። ሌላ ኮምፒውተሩን ያየሁኝ በካሜራ የትኛውን ስትነኳት የሚለውን ነገር ማሳየት እችላለሁ። ኦኬ ይሄ አንድ ፓራግራፍ ሆነልኝ ማለት ነው። ፓራግራፍ ሆነልኝ። ስለዚህ ይሄ አንድ ፓራግራፍ ነው። ምክንያቱም እዚህ ጋር የመጣቸው ካቴጎሪ ከዚች ላይን ቀጥሎ እስከዚች ላይን ድረስ ከፓራግራፍ ጋር የተገናኙ ስራዎችን ነው የምሰራው። ስለዚህ አሁንም ከዚህ ቀጥዬ ኮንትሮል ቪ ፔስት ማለት ነው። ሶ እየሰራችሁ ያላችሁትን ስራ ለምሳሌ ቡሌት ማድረግ ብትፈልጉ ቡሌት ማለት just like this ሴሌክት አድርጉ። እነዚህ ዝርዝሮቻችሁ ናቸው እንበልና ሊስት ያረጋችኋቸው ነገሮች ናቸው። እዚች ጋር ተመጡና ባይ ዲፎልት ይሄንን ማግኘት ይቻላል። ልክ እንደዚህ አድርገው መጻፍ። ወይም ደግሞ ይሄንን የማትፈልጉት ከሆነ ከዚህ ቀጥሎ ድሮፕ ዳውን ቦክስ ቀጥላችን አቅጣጫውን በመንካት ወይ ያልፈልግም ማለት ትችላላችሁ፣ ወይ ደግሞ መምረጥ ለእናንተ ደስ የሚለውን ለእናንተ የሚስማማውን መምረጥ ትችላላችሁ ማለት ነው። ይሄ የምትፈልጉት ደረጃ ላይ ስትደርሱ የምትፈልጉት አይነት ቡሌት ጋር ስትመጡ just you can select it ኦኬ ማለት ትችላላችሁ ማለት ነው። ወይ ደግሞ ክሊክ ማድረግ። ከዛ ውጭ ደግሞ ይሄንን ናምበሪንግ 1 2 3 ማድረግ ትችላላችሁ። ለምሳሌ ይሄንን እንዲህ ሴሌክት እንዳደረኩት ኮፒ ላድርግና ይሄን ሴሌክሽን ላጥፋው። ኮንትሮል ቪ ስለዚህ ያለ አሁንም ሴሌክት ላድርገውና ከዚህ ቀጥላ ያለችውን ነገር ናምበሪንግ ቻና 1 2 3 ብላ ለልጅ ናምበሪንግ ቀጥታ ማለት ነው። ይሄ ናምበሪንግ ስታይል ነው። ናምበሪንግ ነው። አሁን ሌላ አይነት ናምበሪንግ በፈልግ እቺን ድሮፕ ዳውን ቦክስ ነው የምትባሏችን በመንካት እቺን አቅጣጫዋን በመንካት just you can change the numbering format that you want። ልክ እንደ አይነት አንድ ብሎ ቅንፍ ወይ ደግሞ ሮማን ናምበር 1 ወይ ደግሞ ኤቢሲ ወይ ደግሞ ካፒታል ስሞል just like this ብቻ እዚያ ጋር ያለው እናንተ የምትፈልጓቸውን ነገር ስታገኙ ክሊክ ማድረግ እንደምታዩት ነው። ተቀየረ ማለት ነው። ኦኬ እዚህ ጋር እንዳለ አሁን ለምሳሌ እቺ ኤ አለች። ከዛ ይችኛዋ ግን ቀጥታ መሆን ያለባት በኤ ውስጥ ነው ብዬ ካሰብኩኝ ከዚህ ቀጥሎ ያለውን ነገር እናያለን። ልክ ለምሳሌ ይሄንን እንደዚህ ስትነኩ ክሊክ ብታደርጉ እዚህ መልቲ ሌቭል ናምበሪንግ የሚባለው ጋር የግድ እንድትመርጡ ይጠይቃችኋል። ስለዚህ ሰሌክሽን ብትመርጡ ነው። ኦኬ አሁን እንግዲህ እዚህ ጋር ልብ ማለት የሚያስፈልገው እናንተም ጋር እንዲመጣ ፈልጌ ነው እንትን ያልኩት። አሁን ተመልከቱ ሮማን ናምበር ወይ ደግሞ ኖርማል ይሄ አረቢክ ናምበሩ አንድ አለ። ከዛ በኋላ በዛች ቁጥር ውስጥ ኤ ሊባል ይችላል። ከዛ ሮማን ናምበር ሊቀጥል ይችላል። ይሄ አንዱ ስታይል ነው። ሁለተኛ ግን አንድ ብላችሁ 1.1
ያላችሁ 1.1 ያላችሁ ልትሄዱ ትችላላችሁ። ስለዚህ ከነዚህ አይነት ሁኔታዎች ልትመርጡ ትችላላችሁ ማለት ነው። ኢቨን እዚህ ጋር እንደምታዩት የቡሌቲንግ ስታይሉ በራሱ ልዩነት አለው። ልክ ይሄን ሴሌክት አድርጌ ሁሉንም ይሄንን ብነካ እና በቡሌቲንግ ስታይል በሄድ ከዛ ይችኛውን ሴሌክት አድርጌ ቀጥታ በመጥመጣ በሄድ ይችን ኢንዴንቴሽን ትባላለች። ኢንክሪዝ ኢንዴንት ወደ ውስጥ ገባ ይብላት ልክ የፈለጉትን አይነት ስትራክቸር ትሰጠኛለች ማለት ነው። ወደ ውስጥ ኢንዴንት ኢንክሪዝ ኢንዴንቴሽን ይባላል። ኢንክሪዝ ኢንዴንቴሽን አንድ ሌላ ሌቭል አይችታል ተቀየረ። በዚህ አጋጣሚ ኢንዴንቴሽን ነው እንግዲህ ይችን እንግዲህ ወደ ውጭ እንድትወጣልኝ ከሆነ ዲክሪዝ ኢንዴንቴሽን ትሏን ይችን ወደዚህ አቅጣጫ ወደ ሌፍት አቅጣጫ ያለችውን መንካት እንችላለን ማለት ነው። ወደዚህ ማምጣት ይቻላል። ኦኬ ማምጣት ይቻላል። ኦኬ ሌላው እዚሁ ጋር እንዳለን ለምሳሌ ክሊር እናደርገው ፎርማቱን እና መልቲ ሌቭል ሌላ አይነት ናምበሪንግ እንስጠው። ሄዲንግ 1 ሄዲንግ 2 ሄዲንግ 3 የሚለው ደግሞ ሄዲንግ አልደረስነው ገና ሌላ ማሳያችኋለሁ። እዚያ ጋር ስንደርስ ይሄኛውን በሰጥ እዛ አንዷ ባንዷ ውስጥ ናት ካልሆኝ just I must increase the indentation you see 1.1 indentation already ስታይል ስለመጀመሪያ እዛ ፎርማት ስላደረኩት ማለት ነው። ኢቭን 1.3 1.4 በ1.3 ውስጥ ናት ካልሆኝ ራሷን ሴሌክት እንዳደረኩኝ I can increase the indentation and I can get this one 1.3 ስለዚህ ኋላ ቀር ነው ዝም 1.1 ያልኩኝ ጽሁፍ ኢንተር ብዬ 1.1 ያልኩኝ መጻፍ ይሄ ኋላ ቀር ነው። ከዛ ይሄንን እንዴት ለማድረግ እንደዚህ ባክ ስፔስ ስፔስ ማርክ ልክ አይደለም ወይ ደግሞ እንደዚህ ታብታ ይሄ ቀርቷል። አውቶማቲካሊ መስራት አውቶማቲካሊ የተሰሩ ስራዎችን አንዴ ማጥፋት ይቻላል። just like select አድርጌ clear formatting ብለው ይሄ ሁሉ ነገር ያበቃል ማለት ነው። ይሄንን ግን ለምሳሌ እዚህ ጋር አንድ ብዬ አንድ ይሄ አውቶማቲካሊ ስለያዘው ነው አንድ እዛ ገባ ብዬ 1.1 እዛ ገባ ብዬ 1.1 አሁን ይሄንን ሴሌክት ላድርግና ክሊር ፎርማት እንበል ምንም ለውጥ የለም የጻፍኩት ስለሆነ ማለት ነው። ስለዚህ ብዙ ጊዜ ኤዲት ለማድረግም ጊዜ ከሚፈጁ ነገሮች መካከል አፕሊኬሽኑ የሚያዘዘውን ኮማንድ በትክክል አለመጠቀም ነው። በትክክል ኦሬዲ እንዴት መስራት እንደምትችሉ የተዘጋጀ ነገር አለ። እናንተ ግን ሄዳችሁ የማይሆን ነገር ስለምትነኩ ነገር ሁሉ ይበላሻል ማለት ነው። ስለዚህ ኤኒዌይስ እኔና ያን ሴሌክት አጥፋ ወደ ሌላው ነጭ አሁን እዚህ ጋር እንደምታዩት እቺን ለምሳሌ እንዲ ሴሌክት ላድርግና ይሄ ያጻጻፍ ስታይል ነው። አሁን እንግዲህ የቁጥር አሰጣጥ አይተናል። የኢንክሪዝ እና ዲክሪዝ ኢንዴንቴሽን አይተናል። አሁን ደግሞ ይሄ ያጻጻፍ ስታይል ነው። ያጻጻፍ ስታይል ማለት ከወረቀቱ ከፔጁ ላይ በግራ ነው መሃል ነው ወይ በቀኝ ነው ወይስ እንዴት ነው የሚለው ነገር ነው። ለምሳሌ አሁን ወደ ግራ ሲሆን አሁን ባለበት መንገድ ማለት ነው ሁሉም በግራ በኩል ይሆናል ማለት ነው። በግራ በኩል ጠጋ ይላል። አይ የዚህኛውን ተቃራኒ ወደ ቀኝ ብለው just like this ሁሉም ወደ ቀኝ ይሆናል ማለት ነው። ወደ ቀኝ አይ መሃል ነው የምፈልገው ካልሆኝ ከፔጁ መሃል ሁሉም እንደዚህ። ስለዚህ ሴሌክት ካደረኩ በኋላ እንዲህ አይነት ኢፌክት እንዲኖረው የምፈልገው ነገር ሴሌክት ካደረኩ በኋላ just ክሊክ ማድረግ ነው የምፈልገው። ክሊክ እኔ እንደምታውቁት በደንብ አሁን አይታያችሁም እንጂ ሁሉንም እኩል ማድረግ ነው። ይሄን ጭንቆ ኮፒ ላድርጋት ይችን ፓራግራፍ እና ኮንትሮል ሲ ከዛ ኢንተርላና ኮንትሮል ቪ እንደምታዩት አሁን እዚህ ጋር ሁሉንም ሴሌክት ላድርግና just እንደዚህ ማድረግና እት
ኤት አብዛኛው እኔ ተማሪዎች የሚያመጡት ነገር እንደዚህ ነው። ቅጡን ያጣ ይሆናል። ኮምፒውተር ይዘው እየዞሩም እንደዚህ ነው። ሶ ጀስቲፋይድ በሁለቱም ሳይድ ክርክም ያለ ነገር ደስ የሚል ሲያዩት ማለት ነው። ይሄ ከፔጁ አንፃር በወዴት አካባቢ ይሁን የሚለውን ነገር የምታስተካክሉበት ነው። ሌላው ከአንዷ ላይን ወደ አንዷ ላይን ያለውን መስመር እንዴት ነው መጨመር መቀነስ የምትችሉት? ጀስት ሴሌክት አድርጉ። እዚች ጋም ባንድ በመስመሯ መካከል አንድ ማለት መለኪያ ነች፣ ፖይንት ነች፣ መለኪያ ነች። ያው ሶፍትዌር የሚጠቀምበት ነው። አሁን አንድ የሚባላል እስቲ ብቻ ላድርግ። ያውን እቺን ብቻ ላድርግና በ1.15 ብዙ ላይ ይታወቅ ይችላል። 1.1 አሁንም ይሄን ሴሌክት ላድርገው። ኦኬ 1.2 ላድርገው። ስለዚህ ከአንዷ ላይን ወደ አንዷ ላይን ምን ያክል ፖይንት ርቀት ይኖረው ነው። በቃ አሁን ብዙ ጊዜ በሪሰርች 1.5 ይመከራል። በየትኛውም ፕሮፌሽን ማለት በተለይ አካዳሚኩ ፎርማል የሆኑ ስራዎች ሲሰሩ ስፔሲንጋቸው 1.5 እንዲሆኑ ይመከራል። ይሄም ለመታየት እንዳያስቸግር ጀስት ፕሪንት ስታረጉትም ወጥ ሆኖ እንዲታይ ከማድረግ አንፃር ነው እንጂ ለራሳችሁ you can just use any line and paragraph spacing። ይሄ ላይን ስፔሲንግ ነው። ላይን ስፔሲንግ ነው እያንዳንዱን ስንሰራ የነበረው ላይን ስፔሲንግ ነው። ፓራግራፍ ስፔሲንግ ማለት ከዚህኛው ፓራግራፍ እስከ እዚህኛው ፓራግራፍ ድረስ ምን ያክል ርቀት ይኖረው ነው። ለምሳሌ ሴሌክት ላድርግና ወይ ደግሞ የምፈልገው ላይ አሁን እዚህ ጋር መጥቼ ከሰራውን እዛ ጋር አስቀምጬ ተመልሼ እዚህ ኢንዴንቴሽን ጋር ገብቼ ቢፎር ኤንድ አፍተር የምትል እቺን በጥፋት ተጠጋች አይደል? ተመሳሳይ ሆነች። ታች ስኬች ያለችው መስመር ተመሳሳይ ሆነ አይደል? እዚህ ጋር መጥቼ ግን ለምሳሌ አድ አፍተር የሚለውን ነገር ባረግ ከዚህ ጀምሮ መሃል ላይ ያስገባል ማለት ነው። just like this ሁሉንም ሴሌክት አድርጋችሁ ሪሙቭ ብትሉት እንደ አይነት ነገር ማግኘት ትችላላችሁ። ስክትክት ያለ ማለት ነው። ግን ስፔስ እንዲኖር ይመከራል። ደብል እንዳይሆን አሁን እንደ ቢጨምረው ላይን ቢፎር ኤንድ አፍተር የሚል just ደብል ይሆናል። በፊትም አለው የዚህኛው ፓራግራፍ ቀጥሎ አለ፣ ከዚህኛው በፊትም ደግሞ ስፔስ አለ። እንዲህ አይነት ነገሮችን ማስወገድ ያስፈልጋል። ስለዚህ ከአንዱ መስመር ወደ አንዱ መስመር ያለውን ርቀት በዚህ መንገድ ማስተካከል ይቻላል ማለት ነው። ኦኬ ሌላው ሼዲንግ ነው። ይሄን ፓራግራፍ በራሱ ሼድ ማድረግ ትችላላችሁ። ጀስት ሴሌክት አድርጉ። ከዛ ጀስት የምትፈልጉትን ቀለም ምረጡ። just like ብታረጉ ሃይላይት ስላልሆነ ይሄ ሼድ ነው። ስለዚህ ሴሌክሽኑ እንዳለ ይቀጥላል ማለት አይጠፋብኝም ሴሌክት ያደረኩትን ነገር። ስለዚህ ይሄን ከለር ሰጣሁት። ከዛ በኋላ ለምሳሌ እናንተ እነን የሆነች ቦክስ ውስጥ ማስገባት ልትፈልጉ ትችላላችሁ። ቦክስ ውስጥ ማስገባት ልትፈልጉ ትችላላችሁ። ሶ እዚህ ጋር የምታዩት ነገር እዚህ ጋር መጣችሁ outside and just outside borders የሚለውን ሴሌክት ማድረግ አለያ ደግሞ ጀስት ሌላ ፓራግራፍ ሴሌክት ላድርግና እንዲታወቅ አሁን ሌላ ከለር ልስጥና እንደዚህ ላድርግ እችላለሁ። አይኔ ከታች ብቻ ነው መስመር የምፈልገው ካልሆኝ just like this እንደምታዩት አንድ መስመር አገኘሁ እዚህ ጋር። አይኔ ከላይ ነው የምፈልግ መስመር ካልሆኝ just like እዚህ ጋር መጥቼ ይችኛዋን መምረጥ እችላለሁ ማለት ነው። ከዚህ ፓራግራፍ በላይ እዚህኛው ፓራግራፍ ላይ ከግራ ብቻ ነው የምፈልገው ካልሆኝ አሁንም ሴሌክት አድርጌ just እንዲህ አይነት ነገር መጠቀም እችላለሁ። ወይ ነው ደግሞ እንደው ሌላ ፔስት ላድርግና እኔ በቀኝ ብቻ ነው የምፈልግ ካልሆኝ በቀኝ ማድረግ እችላለሁ ማለት ነው።
just like እናንተ በፈለጋችሁት መንገድ መጻፍ ትችላላችሁ ማለት ነው። ስለዚህ ቪዲዮውን ፓውዝ አድርጋችሁ ይሄንን ማየት ትችላላችሁ ማለት ነው። ስለዚህ ቅድም ያየናቸው ፎርማቶችን እዚህ ጋር አድ ማድረግ ይቻላል። ለምሳሌ እዚህ ቦክስ ውስጥ እንዳለ ወይ ደግሞ ከዛ ውጭ እንዳለ just ይሄ እንደዚህ አይነት ነገሮችን መስራት ይቻላል ማለት ነው። just whatever you want መስራት ትችላላችሁ። የትኛውንም ነገር ማድረግ ትችላላችሁ ማለት ነው። ኦኬ ስለዚህ ይሄ ፓራግራፍ ላይ ልትጫወቱት የምትችሉት የተለያየ ሚና ነው ማለት ነው። የተለያየ ሚና ነው። ግልጽ ነው።